ሰላም ውድ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው በደቡብ ምዕራብ ኢትዮጵያ የአረንጓዴው ምድር አርማ በምትባለው የሚዛን ቴፕ ዩኒቨርሲቲ ነው። እንግዲህ የሚዛን ቴፕ ዩኒቨርሲቲ በ1999 ዓመተ ምህረት የተቋቋመና ከሁለተኛ ትውልድ ዩኒቨርሲቲዎች መካከል አንደኛው ነው። ዛሬ የሚዛን ቴፕ ዩኒቨርሲቲ ሀ ብሎ የመማር ማስተማር ስራውን ሲጀምር በ215 ተማሪዎችን ተቀብሎ በአንድ ኮሌጅና በሁለት ትምህርት ክፍሎች ብቻ ነበር። ዛሬ ግን የመማር ማስተማር ስራውን እየቀጠለ ያለው 3 ካምፓሶችን ከፍቶ ነው። በሁለት የተለያዩ ዞኖች ላይ ማለት ነው። በቤንች ሸኮ ዞን የሚዛንና የአማን ካምፓስ ሲገኝ፣ በሸካ ዞን ደግሞ የቴፒ ካምፓስ ይገኛል ማለት ነው። እንዲሁም የተማሪዎችን የቅበላ አቅም በጣም ከፍ በማድረግ በአራት ኮሌጆች፣ በሁለት ትምህርት ቤቶችና ከ40 በላይ በሆኑ ዲፓርትመንቶች የመማር ማስተማር ስራውን እያሳለጠ ይገኛል ማለት ነው። ዛሬ እንግዲህ እዚህ ሚዛን ቴፒ ዩኒቨርሲቲ የተገኘ ነው የቴፒ ካምፓስ የኢንጂነሪንግና ቴክኖሎጂ ተማሪዎች ማለት ነው የሚመረቁበት እለት ነው። ይህንን መርሃ ግብር ፋና ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚያቀርብ ነው የሚሆነው። እንድትከታተሉን በአክብሮት እንጠይቃለን። አሁን እንግዲህ እንደምትመለከቱት የእለቱ የክብር እንግዳ በዩኒቨርሲቲው ሴኔት አባላት ታጅቦ ወደ አዳራሽ እየገባ ነው። እኛም ተከትለን ወደ አዳራሹ የምንገባ ነው የሚሆነው። አብራችሁን ቆዩ። ከዚህ በኋላ የምናደርገው ልክ ወደ አዳራሽ ሲደርሱ ሁላችንም ከተቀመጥንበት በመነሳት እንቀበላችኋለን ማለት ነው። ሁላችሁንም እንኳን ደስ አላችሁ። ይህ የሚዛን ቴፒ ዩኒቨርሲቲ ለ12ኛ ዙር የቴፒ ካምፓስ ተማሪዎች ምረቃ ስነስርዓት ነው። አሁን የክብር እንግዳው እየገቡ ስለሆነ ሁላችንም ከመቀመጫችን በመነሳት አቀባበል እንድናደርግላችሁ ጠይቃለሁ። ተማሪዎች እንኳን ደስ አላችሁ። የክብር እንግዳው በዩኒቨርሲቲው ሴኔት አባላት በክብር ታጅበው ወደ አዳራሽ በመግባት ላይ ናቸው። ተማሪዎች እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ ያለን። አዎ፣ የእለቱ የክብር እንግዳ በዩኒቨርሲቲው የሴኔት አባላት ታጅበው ወደ አዳራሹ ደርሰዋል። ሁላችሁንም እናመሰግናለን። ክቡር እንግዶቻችን ተቀመጡልን። እሺ፣ እሺ። እሺ፣ ቀጥታ ወደ ፕሮግራማችን እንገባለን። እሺ፣ እንኳን ደስ ያላችሁ ተማሪዎቻችን። በመቀጠል የእለቱ መርሃ ግብር ወደ እለቱ መርሃ ግብር ነው የምንገባው። ጸጥታ ያስፈልጋል። እሺ፣ ክቡር አቶ ማስረሻ በላቸው በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪ እና የእለቱ የክብር እንግዳ ክቡር አቶ ፍቅሬ አማን የቤንች ሸኮ ዞን ዋና አስተዳዳሪ እና የሚዛን ቴፒ ዩኒቨርሲቲ ቦርድ ምክትል ሰብሳቢ፣ የተከበሩ ዶክተር አህመድ ሙስጠፋ የሚዛን ቴፒ ዩኒቨርሲቲ ፕሬዚዳንት፣ የተከበሩ ዶክተር ጴጥሮስ ወልደ ጊዮርጊስ የቦንጋ ዩኒቨርሲቲ ፕሬዚዳንት፣ ክቡር አቶ አልማው ዘውዴ የሸካ ዞን አስተዳዳሪ እና የዩኒቨርሲቲ ቦርድ አባል፣ ክቡራን የዩኒቨርሲቲያችን ምክትል ፕሬዝደንቶች፣ ክቡራን ከፌዴራል ከክልል ከዞን የመጣችው ከፍተኛ የመንግስት ስራ ኃላፊዎች፣ የዩኒቨርሲቲያችን ሴኔት አባላት፣ የዩኒቨርሲቲያችን መምህራን፣ ሰራተኞች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተመራቂ ተማሪዎች ቤተሰቦች፣ ምሩቋን፣ ክቡራትና ክቡራን፣ በቅድሚያ እንኳን ደስ አላችሁ። እንኳን ደስ ያለን። እንግዶቻችን በአረንጓዴ የተፈጥሮ ደን ወዳሸበረቀችው የቴፒና አካባቢው ማህበረሰብ እንዲሁም አካባቢው እንኳን በደህና መጣችሁ ልንላለን። ከዚህ በመቀጠል የእለቱን መርሃ ግብር እንደሚከተለው አስተዋውቃለሁ። በቅድሚያ ያሉትን ስነ ስርዓቶች አልፈዋለሁ። አሁን ከዚህ በኋላ የእለቱ ፕሮግራም ትውውቅ እየተካሄደ ነው። በመቀጠል ከእለቱ ፕሮግራም ትውውቅ በመቀጠል የሸካ ዞን የባህል ቡድን የማጃንግ ብሔረሰብ ባህላዊ ዜማ
አንድ የባህላዊ ዜማ ያቀርብልን ያንንም በማስከተል ደግሞ የዩኒቨርሲቲያችን የባህል ቡድን የአረንጓዴው ምድር የተሰኘውን የዩኒቨርሲቲውን ዜማ ካቀረቡልን በኋላ የዩኒቨርሲቲያችን ፕሬዝዳንት ክቡር ዶክተር አህመድ ሙስጠፋ የእንኳን ደህና መጣችሁ ንግግር ያደርጉልንና በማስከተልም የእለቱን የክብር እንግዳ ለመርቋን የእንኳን ደስ ያላችሁ መልእክት እንዲያስተላልፉና አድርጋለን ከዚያም ከእለቱ የክብር እንግዳ ንግግር በመቀጠል ወምርቃ ስነ ስርዓት ይሆናል የምርቃ ስነ ስርዓታችን የሚሆነው በቅድሚያ ከኮሌጅ ከአንደኛ እስከ ሶስተኛ የወጡ ተማሪዎች ይሸለማሉ በማስከተል ከኮሌጅ አንደኛ የወጡ ሴት ተማሪዎች እንዲሁም ከኮሌጅ አንደኛ የወጡ ተማሪዎች በመጨረሻም በአጠቃላይ ከካምፓሱ ከፍተኛ ውጤት ያስመዘገቡ ተማሪዎች ሽልማት ስነ ስርዓት እንደ ተፈጸመ በቀጥታ የእንኳን ደስ ያላችሁ መዝሙር በዩኒቨርሲቲያችን የባህል ቡድን አማካኝነት ይቀርብና የኢትዮጵያ ብሔራዊ መዝሙር ተዘምሮ የእለቱ ስነ ስርዓት ፍጻሜ ይሆናል በዚሁ መሰረት አሁን በቀጥታ የምንሄደው የሸካ ዞን የባህል ኪነት ቡድን የመጃንግ ብሔረሰብ ባህላዊ ዜማን ያቀርብልናል ማለት ነው በቀጥታ ወደ ባህል ቡድኑ እናመሰግናለን ተማሪዎች እንኳን ደስ አላችሁ
እናመሰግናለን ሞራል ያስፈልጋቸዋል እሺ አሁን እንደሚታወቀው ይህ ፕሮግራም በቀጥታ ስርጭት ሚዛን ቴፕ ዩኒቨርሲቲ ከፋና ቴሌቪዥን ጋር በመተባበር በቀጥታ ስርጭት እየተላለፈ ይገኛል ውድ ምሩቃን በድጋሚ እንኳን ደስ ያላችሁ እንኳን ደስ ያለን በመቀጠል የሚዛን ቴፕ ዩኒቨርሲቲ ቴፒ ካምፓስ ይባል ቡድን በቀጥታ አንድ መዝሙር የግቢውን መዝሙር ያቀርብልናል ማለት ነው ወደ እነሱ እንሄዳለን Thank you.
ተማሪዎች ሞራል ያስፈልጋቸዋል። የቴፒ ካምፓስ የባህል ቡድን እጅግ አድርገና መሰግናለን። በጣም እናመሰግናለን። ተጨማ ድጋሚ ድገሙላቸው ሞራል። እሺ አሁን በቀጥታ የምንሄደው የዩኒቨርሲቲያችን ፕሬዝዳንት ዶክተር አህመድ ሙስጠፋ የመክፈቻ ንግግር ያደርጉልናል። በቀጥታ ወደ እሳቸው እንሄዳለን። ዛሬ ለረከው የተከበረ አቶ ማስረሻ በላቸው በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የዕለቱ የክብር እንግዳ አቶ ፍቅሪያማን የቤንች ሸኮ ዞን ዋና አስተዳዳሪና የሚዛን ቴፒ ዩኒቨርሲቲ ቦርድ ምክትል ሰብሳቢ አቶ አልማው ዘውዴ የሸካ ዞን አስተዳዳሪና የሚዛን ቴፒ ዩኒቨርሲቲ ቦርድ አባል ክብራንና ክብራት ትሪያችንን አክብራችሁ ለተገኛችሁ እንግዶቻችን ከፍተኛ የሥራ ኃላፊዎች የሀገር ሽማግሌዎችና የሃይማኖት አባቶች በሚዛን ቴፒ የምትሰሩ መምህራንና ሰራተኞች እንዲሁም በተመራቂ ተማሪዎችና በራሴ ስም ልባዊ ምስጋናዬን እያቀረብኩ እንኳን ወደ አረንጓዴዋ ምድር በሰላምና በደህና መጣችሁ ለማለት ወዳሉ መላው የቴፒ ግቢ መምህራንና ሰራተኞች በርካታ ውጣ ውረድ አልፋችሁ የዛሬ ተመራቂዎችና እንዲሁም የምሩቃን ቤተሰቦች ሁላችሁም ለዚች ውድና ብርቅ ዕለት እንኳን አደረሳችሁ እንኳን አደረሰን። ዩኒቨርሲቲያችን ከ1999 ዓመተ ምህረት ሲመሰረት በአንድ ኮሌጅ እና በሶስት የትምህርት ክፍሎች 215 ተማሪዎችን ብቻ ተቀብሎ የማስተማር ስራውን የጀመረ ሲሆን በአሁኑ ወቅት በ46 የቅድመ ምረቃና በ23 የድህረ ምረቃ ፕሮግራሞች ከ17000 በላይ ተማሪዎችን በመደበኛና በተከታታይ ትምህርት በማስተማር ላይ እንገኛለን። እስካሁን ከ15000 በላይ ተማሪዎችን በማስተማር እና በማስመረቅ አገራዊ ድርሻችንን በመወጣት ላይ እንገኛለን። እንደሚታወቀው በሀገራችን የተከሰተው የኮቪድ-19 ጋር ተያይዞ ስርጭቱን ለመከላከል ከመጋቢት 2012 ዓመተ ምህረት ጀምሮ በሀገሪቱ ባሉት የመንግስት የከፍተኛ ትምህርት ተቋማት የመማር ማስተማር ስራ ለጊዜው እንዲቋረጥ መደረጉ ይታወቃል። ዩኒቨርሲቲያችን የቅድመ ምረቃ ተማሪዎችን ወረርሽኙ በፈጠረብን ስጋት ሳቢያ ወደ ቤተሰቦቻቸው የሸኘን የነበረ ቢሆንም በቴሌግራምና ዌብሳይት በመጠቀም ተማሪዎቻችን ተገቢውን የርቀት ትምህርት ድጋፍ እንዲያገኙ ጥረት ተደርጓል። ዩኒቨርሲቲያችን መልሶ ለመክፈት በቀላውን ያለበት አማት ዝግጅቶች በማድረግ ተማሪዎች መልሶ በመቀበል ትምህርታቸውን በአጭር ጊዜ እንዲያጠናቅቁ በማድረግ በዋናው ግቢ በቅድመ ምረቃና እንዲሁም በድህረ ምረቃ 1916 በድህረ ምረቃ 105 ተማሪዎች ትምህርታቸውን በመቀጠል መመረቅ ችለዋል። እነሆ ዛሬ በቴፒ ግቢ ትምህርታቸውን በቅድመ ምረቃ ሲከታተሉ የነበሩ ወንድ 995፣ ሴት 369፣ በድምሩ 1364 ተማሪዎችን ለዛሬ ምረቃ በቅተዋል። ውድ ተማሪዎቻችን፣ የዘንድሮ የእናንተ ምረቃ ስነ ስርዓት ልዩ የሚያደርገው ዓለም አቀፍና አገር አቀፍ ወረርሽኝ የሆነውን የኮሮና ቫይረስ ስርጭት ያሳደረውን ተጽዕኖ ሳይበግራችሁ ለዛሬው ዕለት መብቃታችሁ
ሁለተኛው በጽንፈኛው የህወሓት ቡድን ላይ ድል በተጎናጸፍንበትና የጸረ ሰላም ኃይሎችን ቅስም በሰበርንበት ማግስት በመሆኑ ሶስተኛው ደቡብ ምዕራብ 11ኛ ክልል ለማድረግ ዝግጅት እያደረግን ባለንበት ወቅት በመሆኑ አራተኛ የአድዋ ድል በምንዘክርበትና በወቅቱ ጦርነት የታየውን የአንድነት መንፈስ የአድዋ ድልን በምንዘክርበትና በወቅቱ ጦርነት የታየውን የአንድነት መንፈስ ዛሬም ለመድገም መነሳሳት በታየበት ወቅት መሆኑን እንኳን ደስ አላችሁ እንኳን ደስ አለን። የቴፒክቢ መምህራንና ሰራተኞች ያሳለፍነውን ውጣ ውረድ ይደርስ የነበረውን መከራ የዛሬውን ምረቃ ከእናንተ ውጭ የማይታሰብ በመሆኑ በእጅጉ ልትኮሩ ይገባል እንኳን ደስ አላችሁ። ሚዛን ቴፒ ዩኒቨርሲቲ በመማር ማስተማር በምርምርና በማህበረሰብ አገልግሎት የበኩሉን ድርሻ እየተወጣ የሚገኝ ተቋም ነው። በጥናትና ምርምር ዘርፍ የተጠናቀቁ የምርምር ፕሮጀክቶች በርካታ ቢሆኑም ይህንኑ ቁጥር ከፍ ለማድረግ በያዝነው ዓመት ተጨማሪ 89 ፕሮፖዛሎች እንዲጸድቁ ተደርገዋል። በማህበረሰብ አገልግሎት 4500 ግለሰቦች ቀጥተኛ እንዲሆኑ ተደርገዋል። በግንባታ ፕሮጀክት በተያዘለት ጊዜ ገደብ የማጠናቀቅ ውስንነት ቢኖርብንም የግንባታ ተቋራጮችን ስራ በየጊዜው ክትትልና ግምገማ በማድረግ የአንዳንድ ግንባታ ፕሮጀክቶች የፊዚካልና ፋይናንሻል አፈጻጸም መሻሻል አሳይተዋል። ሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል ግቢ በርካታ የማስፋፊያ ግንባታ ስራዎችን ተጠናቀው ተማሪዎቻችንን ወደዛው ያዛወርን ሲሆን በዚህም የተነሳ ተማሪ የመቀበል አቅማችን በከፍተኛ ደረጃ የሚያድግ ይሆናል። ዩኒቨርሲቲው በዘላቂነት ገቢ ለማመንጨትና የራሳችንን ገቢ ለመፍጠር የሚያስችል ኢንተርፕራይዝ በማቋቋም በቦርድ እውቅና በማግኘት ወደ ስራ ገብተናል። ሀገራችን ኢትዮጵያ አሁን በወሳኝ ታሪካዊ የሽግግር ወቅት ላይ ትገኛለች። ይህንን ታላቅና ታሪካዊ ወቅት በብልሃትና በኃላፊነት መንገድ በመምራት አንጸባራቂ ውጤት በማስመዝገብ ከስሜታዊነት ይልቅ ምክንያታዊነት ያስፈልጋል። ይህ ታሪካዊ የሽግግር ወቅት በመላ ኢትዮጵያውያን ሁለገብ ተሳትፎ ወደፊት መራመድ አለበት። ለዚህ ሽግግር የተቃና እርምጃ ደግሞ የብሔር፣ የቋንቋ፣ የእምነት፣ የፖለቲካ አቋምና የመሳሰሉት ልዩነቶች ጠበው ለብሔራዊ ጉዳዮች የጋራ ራዕይ ሊኖረን የግድ ይላል። ክቡራንና ክቡራን፣ ውድ ተመራቂዎች፣ ከምንም በላይ አሁን የደረሳችሁበት የእውቀት ደረጃ የሕይወታችሁ ምዕራፍ መጀመሪያና ላቅ ወዳለ የሕይወት ምዕራፍ መሸጋገሪያ ድልድይ መሆኑን በማወቅ ለተሻለ እውቀትና ክብር ምንጊዜም ተግታችሁ ልትሰሩ ይገባል። በዚህ አስቸጋሪ ፈታኝ ወቅት ከጎናችን በመሆን ያልተቋረጠ ድጋፋችሁን ላደረጋችሁልን ከዩኒቨርሲቲያችን አስተዳደር ቦርድ ጀምሮ በየደረጃው የምትገኙ የመንግስት አካላት ተባባሪ ተቋማት በሙሉ በዚህ አጋጣሚ ላቅ ያለ ምስጋናዬን ላቀርብላችሁ እወዳለሁ። በመጨረሻም የዛሬው ምረቃ የተሳካ እንዲሆን ከፍተኛ ርብርብ በማድረግ የምረቃ ስነ ስርዓቱ እንዲህ ባማረ ሁኔታ እንዲሳካ ላደረጋችሁ የአስመራቂ ኮሚቴ አባላት፣ የቴፒ ግቢ አመራር አባላት በሙሉ፣ በዕለቱ የምረቃ ስነ ስርዓት ታዳሚዎቻችን በተለይም በዛሬው ተመራቂዎች ስም እንድታመሰግኑልኝ እጠይቃለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። በድጋሚ እንኳን ደስ አላችሁ እንኳን ደስ አለን እያልኩ የዕለቱን የክብር እንግዳ የሆኑትን ክቡር አቶ ማስረሻ በላቸው ለታዳሚዎቻችን መልእክት እንዲያስተላልፉ ወደ መድረክ እንድትሸኙልኝ በአክብሮት እጠይቃለሁ። መልካም እድል። በቅድሚያ እንኳን ደስ ያላችሁ። ኮንግራቹሌሽንስ። የተከበሩ አቶ ፍቅሬ አማን የቤንች ሸኮ ዞን ዋና አስተዳዳሪና የሚዛን ቴፒ ዩኒቨርሲቲ ቦርድ ምክትል ሰብሳቢ፣ የተከበሩ አቶ አልማው ዘውዴ
የሸካ ዞን አስተዳዳሪና የሚዛን ቴፒ ዩኒቨርሲቲ ቦርድ አባል ተከበሩ ዶክተር አህመድ ሙስጠፋ የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት የተከበራችሁ የዛሬ ተመራቂ ተማሪዎች የተከበራችሁ የተማሪ ተመራቂ ቤተሰቦች የተከበራችሁ ዩኒቨርሲቲ ሴኔት አባላት እንዲሁም የተከበራችሁ የዩኒቨርሲቲያችን ማህበረሰቦችና ጥሪ የተደረገላችሁ የአካባቢው የሀገር ሽማግሌዎችና የሃይማኖት መሪዎች በቅድሚያ ለዛሬዋ ልዩ ዕለት ቀን እንኳን በደህና አደረሳችሁ ማለት እወዳለሁ። ክብራትና ክብራን አንድ ሀገር ሁለንተናዊ እድገትን በማምጣት የህዝቦቿን ኑሮ ማሳደግ የምትችለው በሚኖራት የሰው ኃይል አቅም ነው። በሳይንስና ቴክኖሎጂ የበለጸጉ ሀገራት ለማትን በማምጣት የህዝባቸውን ተጠቃሚነት ያረጋግጡት በቂ የተማረና የሰለጠነ የሰው ኃይል ማፍራት በመቻላቸው ነው። እነዚህ ሀገሮች ለትምህርትና ስልጠና በሰጡት ትኩረት የሰው ኃይል ሀብታቸውን በከፍተኛ ደረጃ በማልማት ከፍተኛ እድገት በማስመዝገብ የህዝባቸውን ኑሮ ማሻሻል ችለዋል። ስለሆነም እኛ ኢትዮጵያውያን ከዚህ ልምድ በመውሰድ በትምህርትና ስልጠና ብቁና በቂ የሰው ኃይል በማፍራት የሀገራችንን ብልጽግና ለማረጋገጥ በመስራት ላይ እንገኛለን። ስለ ሀገራችን እድገትና ብልጽግና ስናስብ የትምህርት ስርዓታችን ብቁ ዜጋ በማፍራት ላይ ያተኮረ መሆን አለመሆኑን ማረጋገጥ ያስፈልጋል። የትምህርት ስልጠና ስርዓታችን ተደራሽነት ላይ አመርቂ ውጤቶችን ያበረከተውን ያክል የበረካታ ይድራት ችግሮችና ተግዳሮቶች የተሞላ በመሆኑ ይህንን ለማረም መረባረብ የሚተበቀብን ይሆናል። የንድፈ ሐሳብ ውቀትን ከተግባር ጋር ለማዋሃድ በክህሎትና ፈጠራ ላይ ያተኮረ እንዲሆን በማድረግ ኃላፊነት የሚጠይቁልፍ የሰክተሩ ተግባር በመሆኑ ርብርብ ይጠይቃል። በተለይ የምናፈራቸው ዜጎች ስራ ፈላጊ ሳይሆኑ ስራ ፈጣሪ ትውልድ በመሆን ራሳቸውንና ሀገራቸውን ለመለወጥ እንዲተጉ ማብቃት የግድ ይለናል። የሚዛን ቴፒ ዩኒቨርሲቲ በዚህ ህሳቤ እየተመራ የሀገሪቱንና ዓለም አቀፍ ችግሮችን ለመፍታት የሚያስችሉ ምርምሮችን እያካሄደ ያለ ስለመሆኑ ጥርጥር የለኝም። በማህበረሰብ አገልግሎትና አሳታፊነት ረገድ ፈጠራንና ለህብረተሰብ ተደራሽ የሆኑ አገልግሎቶችን በማበርከት ማህበረሰቡ የራሱን ችግር በራሱ እንዲፈታ ለማብቃት እየተሰሩ ያሉ ስራዎች አበረታች ናቸው። ሆኖም ግን የበለጠ ውጤታማ ለመሆን ዩኒቨርሲቲው ያገኛቸውን ድሎች በመጠበቅ የልማት አቅምን በማሳደግ ፍትሃዊ ተደራሽነት የተረጋገጠ የማህበረሰብ ትስስር ተግባራት አጠናክሮ ማስቀጠል ይጠበቅበታል። ዩኒቨርሲቲው የማህበረሰብ አገልግሎቶች ላይ ከፍተኛ ለውጥ ለማምጣት በርካታ ምርምሮችን እያከናወነ ያለ መሆኑ የሚታወቅ ቢሆንም የሚጠኑ ጥናቶች ከህብረተሰብ ችግር ጋር መተሳሰር፣ ከመማር ማስተማሩ ጋር መዛመድና ክህሎትን ለማሳደግ ያለሙ መሆን እንዲችሉ መስራት ይገባናል። በትምህርት ተቋማት ብቁና ተወዳዳሪ ዜጋ ማፍራት የሚቻለው ተቋሙ መምህራንና አመራሩ ብቁ ሲሆኑና የዩኒቨርሲቲው እንዲሁም የአካባቢው ሁኔታ ለመማር ማስተማርና ለምርምር ስርጸት ስራዎች ምቹ ሲሆን ነው። ሆኖም ግን ባለፉት ጊዜያት በአካባቢው በነበረው የጸጥታ ችግርና ዓለም አቀፍ ወረርሽኝ ውስጥ ሆናችሁ የተማራችሁም ሆነ ላስተማራችሁና ለዛሬ ውጤት ለበቃችሁ አካላት ተቋማችሁ ብቁና ተወዳዳሪ ለማድረግ መረባረብ በሁኔታዎች መመቻቸት ላይ ብቻ የተመሰረተ አለመሆኑን ስላሳያችሁን ከልብ እናመሰግናችኋለን። የህብረተሰብን ኑሮ ለማሻሻል በእውቀትና በክህሎት የዳበረ ዜጋ ማፍራት ብቻ ትክክለኛ መመዘኛ ሆኖ ሊቀርብ አይችልም። ይልቁንም ለሰው ልጅ ክብርና ለሀገራዊ እድገትና ብልጽግና ቅድሚያ የሚሰጥ በመልካም ስነ ምግባር የዳበረ ትውልድ በጣምራነት ሲፈጠር ብቻ ነው ሚዛን የሚደፋው። ዩኒቨርሲቲያችን በዚህ መለኪያ ብቁና ተወዳዳሪ ከሆነ የላቀ ትምህርት ባህልን በመገንባት ምሁራዊ ብቃትና ሙያ ያላቸው ምሩቃንን ማፍራት ይችላል። ይህ ሲሆን ደግሞ የዩኒቨርሲቲው ተመራቂዎች የራስን እውቀትና አቅም በመጠቀም
ራስን ለመቅጠርና በገበያ ላይ ብቁ ተወዳዳሪ ለመሆን የተዘጋጁ እንዲሆኑ ያደርጋቸዋል። የተከበራችሁ የዩኒቨርሲቲው አካዳሚክ ስታፍ አባላት አገራችን በከፍተኛ ደረጃ የሚያስፈልጋትን ብቁ የሰው ኃይል በእውቀት በክህሎትና በስነ ምግባር በማነጽ ሚናችሁ ልትኮሩ ይገባል። መምህርነት እጅግ የከበረ ሙያ መሆኑን በመገንዘብ ትውልድንና አገር የመቅረጽ ኃላፊነት ክብደት ያለው ተግባር መሆኑን በመረዳት በተከታታይ ራሳችሁን ከማብቃት አልፎ ልጆቻችንን ለክብር ለማድረግ እንዲበቁ ስላስቻላችሁ ስለትጋታችሁና ውጤታችሁ ከልብ እናመሰግናችኋለን። ተከበራችሁ የዩኒቨርሲቲ አመራር አካላት ሰላማዊ የመማር ማስተማር ሂደትን በመፍጠር ዩኒቨርሲቲው ተልዕኮውን በሚገባ እንዲወጣ በማድረግ ረገድ ከፍተኛ ኃላፊነት ያለባችሁ መሆኑን በመገንዘብ በሰራችሁ ሥራ ዛሬ ፍሬውን አይታችኋልና እንኳን ደስ ያላችሁ ለማለት እወዳለሁ። ስለሆነም በቀጣይ ዩኒቨርሲቲው የውቀትና የቴክኖሎጂ መፍለቂያ ማዕከል እንደመሆኑ መጠን በአካባቢው በሚካሄዱ የልማት ሥራዎች ላይ ተሳታፊ በመሆን የህብረተሰቡን ችግር ለመፍታት ግንባር ቀደም ተሰላፊ መሆን ይጠበቅባቸዋል። ሚዛን ቴፕ ዩኒቨርሲቲ ዘ ዩኒቨርሲቲ እንዘ ግሪን ቫሊ በመባል ይታወቃል። ይህ ከፍተኛ ትምህርት ተቋም ሀገራችን አለኝ ብላ በምትመካበት የቡና፣ የማር፣ የቅመማ ቅመም፣ የወርቅ በዓለም አቀፍ ደረጃ በዩኔስኮ የተመዘገቡ ባዮስፌሮችና ብርቅዬ የዱር እንስሳት መገኛ ፓርኮች ባሉበት የክልሉ ምዕራባዊ አካባቢ ውስጥ እንዲሁም በቅርቡ ክልሉ ነው በሚደራጅ አካባቢ ውስጥ የሚገኝ እንደመሆኑ መጠን ያለንን እምቅ ሀብትና ጸጋ በአግባቡ እንድንጠቀም የሚያስችሉ ተግባራት ማከናወን የሥራ አመራሮቻችን ስትራቴጂያዊ ተልዕኮ ሊሆን ይገባል። ከዚህም ባሻገር ኢኮኖሚያዊና ማህበራዊ እድገት መዋቅራዊ ሽግግር እንዲያመጣ ግብርናን በማዘመን በኢንዱስትሪ ልማት፣ በቴክኖሎጂ ሽግግር፣ በሰው ኃይል ልማት፣ በመሰረተ ልማት ዝርጋታና በአገልግሎት አሰጣጥ ልዩ ተሳትፎና ድጋፍ በማድረግ የአካባቢው ማህበረሰብ ዩኒቨርሲቲው የእኔ ተቋም ነው የሚል እምነትና ባለቤትነት ደረጃ ላይ እንዲደርስ ማድረግ ይጠበቅባቸዋል። ተከበራችሁ የዕለቱ ድምቀት የሆናችሁ ውድ ተመራቂ ተማሪዎቻችን በዩኒቨርሲቲ ቆይታችሁ ለደረጃችሁ የሚመጥን በቂ ዕውቀት እንደቀሰማችሁና የተሰጣችሁን ኃላፊነት ተገንዝባችሁ ግዴታችሁን ለመወጣት ዝግጁ እንደሆናችሁ ሙሉ እምነት አለኝ። የዛሬው ቀን አንድ የህይወት ምዕራፍ አጠናቃችሁ የምትመረቁበት ቀን በመሆኑ እንኳን ደስ አላችሁ እያልኩ በሌላ መልኩ ደግሞ ሌላውን የህይወት ምዕራፍ እንደ አዲስ እየጀመራችሁ መሆናችሁን ላሳስባችሁም እወዳለሁ። ስለሆነም ለአዲሱ ህይወት ጅማሮ ራሳችሁን ማዘጋጀት ተጠበቅባችኋል። እናንተ የሀገራችን የወደፊት ዕጣ ፈንታ የምትወስኑ የህብረተሰብ ክፍሎች ናችሁ። ዓለም በሳይንስና ቴክኖሎጂ የደረሰችበትን ደረጃና ትምህርት ያስገኘውን ጥቅም በመረዳት አካባቢን በማወቅ በመገንዘብና የለውጥ አቅም በመሆን የሀገራችን ሁለንተናዊ እድገት ላይ በተሰማራችሁበት መስክ የራሳችሁን አስተዋጽኦ የማበርከት ኃላፊነት አለባችሁ። በመሆኑም ራሳችሁን ከወዲሁ ማዘጋጀት ይኖርባችኋል። በዩኒቨርሲቲ ቆይታችሁ ባጋጠማችሁ እድል ሁሉ ብቁ ሆኖ ለመውጣት ተግታችኋል። በማህበረሰብ ስራዎች በመሳተፍና በክበባት ንቁ ተሳትፎ በማድረግ የአመራር ጥበብና ማህበራዊ ኑሮን ለመልመድ በርካታ ተግባራትን አከናውናችኋል። ከሁሉ በላይ ከዕለት ቀለባችሁ ጭምር በመቀነስ በአገራዊ ጥሪዎችና ልማቶች በመሳተፍ የህዝብ ወገኝነታችሁን አሳይታችኋል። በመሆኑ ይህ የተቀደሰ ዓላማና ተግባራችሁ በስራ ዘመናችሁ የህይወት መመሪያችሁ ሆኖ እንዲቀጥል ላሳስባችሁ እወዳለሁ። በመጨረሻም ሰው መሆን ፈተናው ብዙ ነው። በውጣ ውረድ ማለፍ፣ መደሰት፣ ማዘን፣ መማር፣ መፈተንና ችግሮችን ተጋፍጦ መመረቅ የህይወታችን አይቀሬ ክስተቶች ከመሆናቸውን ባሻገር ከውልደት እስከ ህልፈት ያለውን የህይወት ጉዟችን አጣፋጭ ቅመሞች ናቸው። በስራና በቀሪ ህይወት ዘመናችሁ የሚያጋጥማችሁ ከፍታና ዝቅታ እንደተጠበቀው ነው። አሁን ለደረሳችሁበት ደረጃ ለመድረስ የከፈላችሁት ዋጋ ከፍተኛ ነው። ከወላጅ ዘመዶቻችሁ ተለይታችሁ ወደዚህ አካባቢ ከመጣችሁበት ቀን ጀምሮ የህዝቡ አቀባበልና ፍቅር እጅግ ማራኪ መሆኑን ቢሆንም ካለፉት 3 ዓመታት ወዲህ በሀገራችን የተረገዘው ለውጥ መወለዱ ግልጽ እየሆነ መምጣቱ ሲረጋገጥ
ለውጡ የመጣባቸውና ተቀማቸው የተነካባቸው ቡድኖች እዚህም እዚያም በሚጭሩት ሰዓት በዩኒቨርሲቲዎቻችን አካባቢ ወላፈኑ ለብልቦን ማለፉ የቅርብ ጊዜ ትውስታችን ነው። በዚህ ሁኔታ ውስጥም ቢሆን አልፋችኋል። ከዚህም ባሻገር ዓለማችንን ባጋጠመው የኮቪድ-19 ወረርሽኝ ምክንያት በርካታ ችግሮችን ተጋፍጣችኋል። በዚህም ምክንያት መመረቅ ከሚገባችሁ ጊዜ ዘግይታችሁ ለመመረቅ ተገዳችኋል። ሆኖም ግን ይህ ሁሉ አልፋችሁ ከአካዳሚክ ፈተና ባሻገር በሰው ሰራሽ መዋቅራዊ ፈተናና ዓለም አቀፍ ወረርሽኝ ተፈትናችሁ እንደ ወርቅ በእሳት ውስጥ አልፋችሁ ዛሬ ለክብር ስለበቃችሁ እንደ ሀገራችን ብህል ምጡን እርሺው ልጁን አንሺው እንዲሉ ያሳለፋችሁት ውጣ ውረድ ለዛሬ ክብር ስላበቃችሁ እንኳን ደስ ያላችሁ ለማለት ወዳለሁ። ኮንግራቹሌሽንስ እያልኩ ቀጣይ የህይወት ምዕራፋችሁ የሰመረ እንዲሆን ልባዊ ምኞቴን እየገለጽኩ የምረቃ ስነ ስርዓቱ በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ። እሺ የክብር እንግዳውን እንዲሁም የዩኒቨርሲቲያችን ፕሬዝዳንት ስላስተላለፉልን መልእክት እጅግ አድርገን እናመሰግናለን። አሁን በቀጥታ የተማሪዎች ምረቃ ስነ ስርዓት ይቀጥላል። በዚሁ መሰረት የዩኒቨርሲቲያችን ሬጅስትራር አቶ ለይኩን ወደ መድረክ እንዲመጡ ጋብዛለሁ። አመሰግናለሁ። ዩኒቨርሲቲያችን በ2013 በዚህ በቴፒ ካምፓስ በሁለት ኮሌጆችና በአንድ ትምህርት ስር በሚገኙ በ15 የትምህርት መስኮች በመጀመሪያ ዲግሪና በሁለተኛ ዲግሪ በመደበኛና በተከታታይ መርሃ ግብሮች ካሰለጠናቸው እጩ ምሩቃን ውስጥ በኢንጂነሪንግና ቴክኖሎጂ በተፈጥሮና ቀመር ሳይንስ ኮሌጆችና በኮምፒውቲንግና ኢንፎርማቲክስ ትምህርት ክፍል ስር ባሉ የትምህርት ሰልፎች የተመደበላቸውን የትምህርት ፕሮግራሞች በሚገባ መፈጸማቸውን በየኮሌጆቻቸውና ትምህርት ቤታቸው የትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሰኔ ጸድቆ 995 ወንድ 369 ሴት በድምሩ 1364 እጩ ምሩቃን ቀርበዋል። በዚህ መሰረት የኮምፒውቲንግና ኢንፎርማቲክስ ትምህርት ቤት ዲን አቶ ስመኘው፣ የኢንጂነሪንግና ቴክኖሎጂ ኮሌጅ ዲን አቶ መንግስቱ፣ የተፈጥሮና ቀመር ሳይንስ ኮሌጅ ዲን አቶ ብዙወርቅ እጩ ምሩቃዎቻችን የክብር እንግዳው ፊት አቀርባችሁ እንድታስመርቁ እጋብዛለሁ። አመሰግናለሁ። እሺ አመሰግናለሁ። በዩኒቨርሲቲያችን በኮምፒውቲንግና ኢንፎርማቲክስ ትምህርት ቤት በ2013 ዓመተ ምህረት በመደበኛው መርሃ ግብር ያሰለጠናቸውን ወንድ 128 ሴት 51 በድምሩ 181 ተማሪዎች በትምህርት ቤቱ ስር በሚገኙ የትምህርት ዘርፎች የተመደበላቸውን የንድፈ ሐሳብና የተግባር ትምህርት ፕሮግራም በሚገባ መፈጸማቸውን በትምህርት ቤቱ ትምህርተ ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሰኔ ጸድቆ በአጠቃላይ 181 እጩ ምሩቃን ለምረቃ ቀርበዋል። በዛሬው ዕለት በቅድመ ምረቃ መርሃ ግብር ለመመረቅ የተዘጋጁ ምሩቃን በክብር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና እጠይቃለሁ። በዚሁ መሰረት የኮምፒውተር ሳይንስ ትምህርት ክፍል እጩ ምሩቃን ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። የኮምፒውተር ሳይንስ ትምህርት ክፍል የኢንፎርሜሽን ሲስተምስ ትምህርት ክፍል እጩ ምሩቃን ከመቀመጫችሁ ልትነሱ በትህትና ጠይቃለሁ። የኢንፎርሜሽን ቴክኖሎጂ ትምህርት ክፍል እጩ ምሩቃን ከመቀመጫችሁ ልትነሱ በትህትና ጠይቃለሁ። በትምህርት ቤታችን ትምህርተ ጉባኤ ተመስክሮ የዩኒቨርሲቲው ሰኔት ባጸደቀው መሰረት በዲግሪ መመረቃችሁን ለማመልከት መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ምሩቃን በዲግሪ የተመረቃችሁ ስለሆነ እንኳን ደስ አላችሁ።
ምሩቃ እንድትቀመጡ በአክብሮት ጠይቃለሁ። አመሰግናለሁ። እሺ እናመሰግናለን። እንኳን ደስ ያላችሁ ተማሪዎች። አመሰግናለሁ። በዩኒቨርሲቲያችን ምንስናና ቴክኖሎጂ ኮሌጅ በ2013 ዓመተ ምህረት በመደበኛ መርሃ ግብር ያሰለጠናቸውን 584 ወንድ 87 ወንድ 165 ሴት በድምሩ 752 ተማሪዎች እና በሳምንት የእረፍት ቀናት 30 ወንድ 2 ሴት በድምሩ 32 ተማሪዎች በኮሌጃችን ስር በሚገኙ የትምህርት ዘርፎች የተመደበላቸውን የንድፈ ሐሳብና የተግባር ፕሮግራም በሚገባ መፈጸማቸውን በኮሌጃችን የትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሰይነት ጸርቆ በአጠቃላይ 784 እጩ ምሩቃን ቀርቧል። በዛሬው ዕለት በቅድመ ምረቃ መርሃ ግብር ለመመረቅ የተዘጋጁ ምሩቃን በክብር እንግዳው ፊት ቀርቦ ዲግሪያቸውን እንዲቀበሉ እንዲደረግ በትህትና ጠይቃለሁ። በዚሁ መሰረት የሲቪል ምንድስና ትምህርት ክፍል እጩ ምሩቃን ከመቀመጫችሁ እንድትነሱ በትህትና ጠይቃለሁ። የኮንስትራክሽን ቴክኖሎጂና ማኔጅመንት ትምህርት ክፍል እጩ ምሩቃን ከመቀመጫችሁ እንድትነሱ በትህትና ጠይቃለሁ። የኤሌክትሪካልና ኮምፒውተር ምንድስና ትምህርት ክፍል እጩ ምሩቃን ከመቀመጫችሁ እንድትነሱ ጠይቃለሁ። የመካኒካል ምንድስና ትምህርት ክፍል እጩ ምሩቃን እንድትነሱ ጠይቃለሁ። ሰርቬይንግ ምንድስና ትምህርት ክፍል እጩ ምሩቃን ከመቀመጫችሁ እንድትነሱ ጠይቃለሁ። በኮሌጃችን ትምህርት ጉባኤ ተመስክሮ ዩኒቨርሲቲው ሰይነት ባጸደቀው መሰረት በዩኒቨርሲቲያችን የተፈጥሮና ከመር ሳይንስ ኮሌጅ በ2013 ዓመተ ምህረት በክረምት መርሃ ግብር ካሰለጠናቸው 6 ወንድ 0 ሴት በድምሩ 6 ተማሪዎች በኮሌጃችን ስር በሚገኝ የትምህርት ዘርፎች የተመደበላቸውን የንድፈ ሐሳብና የተግባር ትምህርት ፕሮግራም በሚገባ መፈጸማቸውን በኮሌጃችን ትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሰይነት ጸድቆ በአጠቃላይ 6 እጩ ምሩቃን ቀርበዋል። በዛሬው ዕለት በድረ ምረቃ መርሃ ግብር ለመመረቅ የተዘጋጁ ምሩቃን በክብር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና ጠይቃለሁ። በዚህም መሰረት የስነ ህይወት ክፍል እጩ ምሩቃን የስነ ህይወት ትምህርት ክፍል የድረ ምረቃ እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የፊዚክስ ትምህርት ክፍል ድረምረቃ ሁለተኛ ዲግሪ ተመራቂ ሁለተኛ ዲግሪ ተመራቂዎች የፊዚክስ ትምህርት ክፍል እጩ
ድረ ምረቃ ተመራቂዎች ከመቀመጫችሁ እንድትነሱ በትህትና ጠይቃለሁ። የፊዚክስ ትምህርት ክፍል በኮሌጃችን ትምህርት ጉባኤ ተመስክሮ የዩኒቨርሲቲ ሰነድ ባጸደቀው በሳይንስ ማስተርስ ዲግሪ መመረቃችሁን ለማመልከት መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ምሩቃን እንኳን ደስ አላችሁ። ምሩቃን እንድትቀመጡ በአክብሮት እጠይቃለሁ። አመሰግናለሁ። ከዚህ በመቀጠል በዩኒቨርሲቲያችን የተፈጥሮና ቀመር ሳይንስ ኮሌጅ በ2013 ዓመተ ምህረት በመደበኛ መርሃ ግብር ካሰለጠናቸው 244 ወንድ 149 ሴት በድምሩ 393 ተማሪዎች በኮሌጃችን ስር በሚገኝ የትምህርት ዘርፎች የተመደበላቸውን የንድፈ ሐሳብ እና የተግባር ትምህርት ፕሮግራም በሚገባ መፈጸማቸውን በኮሌጅ ትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲ ሴኔት ጸድቆ በአጠቃላይ 393 እጩ ምሩቃን ቀርበዋል። በዛሬው ዕለት በቅድመ ምረቃ መርሃ ግብር ለመመረቅ የተዘጋጃችሁ ምሩቃን በክብር እንግዳው ፊት ቀርበው ድግሪያቸውን እንዲቀበሉ እንዲደረግ በትህትና ጠይቃለሁ። በዚህም መሰረት የስነ ህይወት ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የኬሚስትሪ ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የጂኦሎጂ ትምህርት ክፍል ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የሂሳብ ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የፊዚክስ ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የስፖርት ሳይንስ ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። የስታቲስቲክስ ትምህርት ክፍል እጩ ምሩቃን ከመቀመጫቸው እንድትነሱ በትህትና ጠይቃለሁ። በኮሌጃችን ትምህርት ጉባኤ ተመስክሮ የዩኒቨርሲቲ ሰነድ ባጸደቀው መሰረት በዲግሪ መመረቃችሁን ለማመልከት መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ምሩቃን እንኳን ደስ አላችሁ። ምሩቃን እንድትቀመጡ በአክብሮት ጠይቃለሁ። አመሰግናለሁ። እናመሰግናለን። እንኳን ደስ አላችሁ። ተቀመጡ ተማሪዎቻችን፣ በክብር ተቀመጡ። እሺ ተቀመጡ ተማሪዎች፣ በቃ ጸጥታ። ተቀመጡ ተማሪዎች። እሺ የጸጥታ አካላት አረጋጉልን፣ ገብታችሁ ጸጥታ አካላት
እናመሰግናለን ተማሪዎች ሁሉ በሉ በመቀጠል በመቀጠል ከኮሌጅ ከአንደኛ እስከ ሶስተኛ ወጡ ተማሪዎች ይሸለማሉ በዚህ መሰረት ይሄንን ሽልማት የሚሰጡልን የተከበሩ አቶ ፍቅሬ አማን የቤንች ሸኮ ዞን ዋና አስተዳዳሪ ዶክተር ተመስገን ሞክሪያ እንዲሁም ረዳት ፕሮፌሰር ጥምቀቴ አለሜ በጋራ ይሄንን ሽልማት ይሰጡልናል ወደ መድረክ እንድትመጡ ጋብዛለሁ በየኮሌጃቸው ወይም ትምህርት ቤቶቻቸው ከሚገኙ የትምህርት ክፍሎች ከየትምህርት ክፍላቸው ላቅ ያለ ውጤት ላስመዘገቡ ምሩቃን ከለቱ የክብር እንግዳ ፊት ቀርበው እንዲያሸልሙ አቶ ስመኘው አቶ መንግስቱና አቶ ብዙወርቅ በድጋሜ እጋብዛለሁ አመሰግናለሁ በድጋሚ አመሰግናለሁ ከዚህ በመቀጠል ከኮምፒቲንግ እና ኢንፎርማቲክስ ትምህርት ቤት ከክፍላቸው የላቀ ውጤት ላስመዘገቡ ተመራቂዎች የሽልማት አሰጣጥ ስነ ስርዓት ወን ይሆናል በዚሁ መሰረት ከኮምፒውተር ሳይንስ ትምህርት ክፍል ምሩቅ አብዱ ሰመድ ሸቱ 3.8 በማምጣት በጣም ከፍተኛ ማዕረግ ምሩቅ ሹሚ ጅማ በልዳ 3.78 በማምጣት በጅግ እሺ ምሩቅ ኢብራሂም ይመር እየወጣችሁ ተሸላሚዎች ምሩቅ ኢብራሂም ይመር ሐሰን 3.65 በማምጣት በከፍተኛ ማዕረግ ከኢንፎርሜሽን ሲስተምስ ትምህርት ክፍል ምሩቅ መኮንን ገበየው ደሳለኝ 3.97 በማምጣት በጅግ በጣም ከፍተኛ ማዕረግ ምሩቅ አድናን አንዋር አብዱራዚክ 3.96 በማምጣት በጅግ በጣም ከፍተኛ ማዕረግ ምሩቅ ምህረት ታመነ አዳሙ 3.86 በማምጣት በጅግ በጣም ከፍተኛ ማዕረግ ከኢንፎርሜሽን ቴክኖሎጂ ትምህርት ክፍል ምሩቅ ፋሲካ ዳኛ ዋለ 3.97 በማምጣት በእጅግ በጣም ከፍተኛ ማዕረግ ምሩቅ መንበረ ወርቅ አወቀ ተካ 3.87 በማምጣት በእጅግ በጣም ከፍተኛ ማዕረግ ምሩቅ አለሙ አርጌታ አደሳ 3.87 በማምጣት በእጅግ በጣም ከፍተኛ ማዕረግ አመሰግናለሁ ከዚህ በመቀጠል ከምህንድስናና ቴክኖሎጂ ኮሌጅ ከክፍላቸው የላቀ ውጤት ላስመዘገቡ ተማሪዎች ተመራቂ ተማሪዎች የሽልማት አሰጣጥ ስነ ስርዓት የሚከናወን ይሆናል። በዚሁ መሰረት ከሲቪል ምህንድስና ትምህርት ክፍል አንደኛ ምሩቅ አለሚቱ 3.77 በማምጣት በእጅግ በጣም ከፍተኛ ማዕረግ፣ ሁለተኛ ምሩቅ ዘርሁን የእይት ስመኝ 3.68 በማምጣት በከፍተኛ ማዕረግ፣ ሶስተኛ ምሩቅ መቤት ሙሉኔ ዳባ 3.64 በማምጣት በከፍተኛ ማዕረግ። ከኮንስትራክሽን ቴክኖሎጂ እና ማኔጅመንት ትምህርት ክፍል አንደኛ ምሩቅ አዲሱ ሞላ አለሙ 3.75 በማምጣት በእጅግ በጣም ከፍተኛ ማዕረግ፣ ሁለተኛ ምሩቅ ዘውዱ ስለሺ አቀሉ 3.65 በማምጣት በከፍተኛ ማዕረግ፣ ሶስተኛ ምሩቅ ወንዳብራጅ ጥላውን መኮንን 3.65 በማምጣት በከፍተኛ ማዕረግ፣ ሁለተኛ እና ሶስተኛ እኩል ነጥብ በማምጣት 3.65 3.65 አላቸው፣ ሁለቱም እኩል ናቸው። ከኤሌክትሪካና ኮምፒውተር ምህንድስና ትምህርት ክፍል አንደኛ ምሩቅ ጫልቱ ስሜ አዱኛ 3.5
ስምንት በማምጣት በእጅግ በጣም ከፍተኛ ማዕረግ። ሁለተኛ ምሩቅ ካሳሁን አሻግሬ ጫኔ 3.88 በማምጣት በእጅግ በጣም ከፍተኛ ማዕረግ። ሶስተኛ ምሩቅ ከማል አራሮ ጋቶ 3.76 በማምጣት በእጅግ በጣም ከፍተኛ ማዕረግ። ከመካኒካል ምህንድስና ትምህርት ክፍል አንደኛ ምሩቅ ዮሐንስ ሞላቸሩ 3.92 በማምጣት በጣም በእጅግ በጣም ከፍተኛ ማዕረግ። ሁለተኛ ምሩቅ ካሳሁን አቻሌ ከልካይ 3.79 በማምጣት በእጅግ በጣም ከፍተኛ ማዕረግ። ሶስተኛ ምሩቅ ንግሥት ፋንታ የዋሴ 3.77 በማምጣት በእጅግ በጣም ከፍተኛ ማዕረግ። ከሰርቬይንግ ምህንድስና ትምህርት ክፍል አንደኛ ምሩቅ አማኑኤል መለሰ ሚንኪያስ 3.72 በማምጣት በእጅግ በጣም ከፍተኛ ማዕረግ ከበከፍተኛ ማዕረግ ይቅርታ። ሁለተኛ ምሩቅ ከተማ ከበደ ሩጋ 3.52 በማምጣት በከፍተኛ ማዕረግ። ሶስተኛ ምሩቅ ሀብታሙ በቀለ አቶ 3.52 በማምጣት በከፍተኛ ማዕረግ። አመሰግናለሁ። አመሰግናለሁ። ከዚህ በመቀጠል በተፈጥሮ እና ቀመር ሳይንስ ኮሌጅ ከየትምህርት ክፍላቸው የሳይንስ ማስተር ዲግሪ ተመራቂዎች የሽልማት አሰጣ ስነ ስርዓት ይከናወናል። በዚህ መሰረት ከስነ ህይወት ትምህርት ክፍል አንደኛ ምሩቅ ዘውዴ ግዛው በሳይንስ ማስተር ዲግሪ በስነ ህይወት 3.49 በማምጣት በማዕረግ፣ ሁለተኛ ምሩቅ እንዳለ ንብረት ይታይ በሳይንስ ማስተር ዲግሪ በስነ ህይወት 3.34 በማምጣት በማዕረግ፣ ሶስተኛ ምሩቅ ሀብታሙ ገብረ እግዚአብሔር በሳይንስ ማስተር ዲግሪ በስነ ህይወት 3.34 በማምጣት በማዕረግ፣ ሁለተኛ ከፊዚክስ ትምህርት ክፍል አንደኛ ምሩቅ ግርማ በዳዳ በሳይንስ ማስተር ዲግሪ በፊዚክስ 3.44 በማምጣት በማዕረግ፣ ሁለተኛ ምሩቅ ጥላሁን አይናለም በሳይንስ ማስተር ዲግሪ በኮንደንስድ ማተር ኦፍ ፊዚክስ 3.15 በማምጣት፣ ሶስተኛ ምሩቅ ጋሻው አስናቀ በሳይንስ ዲግሪ በኮንደንስድ ማተር ኦፍ ፊዚክስ 3.07 በማምጣት። አመሰግናለሁ። ከዚህ በመቀጠል ከተፈጥሮና ቀመር ሳይንስ ኮሌጅ ከየትምህርት ክፍሉ የላቀ ውጤት ላስመዘገቡ ተመራቂ የሽልማት ስነ ስርዓት ይከናወናል። በዚህም መሰረት ከስነ ህይወት ትምህርት ክፍል አንደኛ ምሩቅ መካሻ ይርጋ በጭር 3.96 በማምጣት በእጅግ ከፍተኛ ማዕረግ፣ ሁለተኛ ምሩቅ ከበደ ጌታቸው በየነ 3.94 በማምጣት በእጅግ ከፍተኛ ማዕረግ፣ ሶስተኛ ምሩቅ አንዋር ሙሐሜድ ጥሩነህ 3.86 በማምጣት በእጅግ ከፍተኛ ማዕረግ። ከኬሚስትሪ ትምህርት ክፍል አንደኛ ምሩቅ ጣሂር ሀምዛ እንድሪስ 3.78 በማምጣት በእጅግ ከፍተኛ ማዕረግ፣ ሁለተኛ ምሩቅ ደሳሌ ተስፋ ተፈራ 3.75 በማምጣት በእጅግ ከፍተኛ ማዕረግ፣ ሶስተኛ ምሩቅ ስቴቨን ኦማድ ኦዳክ በ3.72 በማምጣት በከፍተኛ ማዕረግ። ከጂኦሎጂ ትምህርት ክፍል አንደኛ ምሩቅ ጦይባ ኑርዬ ጠናው 3.87 በማምጣት በእጅግ ከፍተኛ ማዕረግ፣ ሁለተኛ ምሩቅ ተመስገን ሀብታሙ ለገሰ 3.75 በማምጣት በእጅግ ከፍተኛ ማዕረግ፣ ሶስተኛ ምሩቅ አስቻለ መልካሙ አስማረ 3.73 በማምጣት በከፍተኛ ማዕረግ። ከሂሳብ ትምህርት ክፍል አንደኛ ዘውዱ ሰለሞን በ3.83 በማምጣት በእጅግ ከፍተኛ ማዕረግ፣ ሁለተኛ ምሩቅ ስቲቨን ስመኛው አንተነ 3.58 በማምጣት በከፍተኛ ማዕረግ፣ ሶስተኛ ምሩቅ ከንቲ ኩንታሬ ኩታና 3.53 በማምጣት በከፍተኛ ማዕረግ። ከፊዚክስ ትምህርት ክፍል አንደኛ ምሩቅ አቤኔዘር ታደሰ ጌታቸው 3.87 በማምጣት በእጅግ ከፍተኛ ማዕረግ፣
ሁለተኛ ምሩቅ ጌታሁን ባቴ ገሉ 3.80 ነጥብ በማንታት በእጅ ከፍተኛ ማዕረግ። ሶስተኛ ምሩቅ ሐምዛ አህመድ መሐመድ 3.74 ነጥብ በማንታት በከፍተኛ ማዕረግ ከስፖርት ሳይንስ ትምህርት ክፍል። አንደኛ ምሩቅ ቃኛው አሸናፊ ጸጋዬ 3.89 ነጥብ በማንታት በእጅ ከፍተኛ ማዕረግ። ሁለተኛ ምሩቅ አህመድ ሳሊቅ አሊ 3.75 ነጥብ በማንታት በእጅ ከፍተኛ ማዕረግ። ሶስተኛ ምሩቅ ትዝታ እስራኤል ባራሞ 3.72 በማንታት በከፍተኛ ማዕረግ። ከስታስቲክስ ትምህርት ክፍል አንደኛ ምሩቅ አብያ አዳሙ አረጋ 3.89 በማንታት በእጅ ከፍተኛ ማዕረግ። ሁለተኛ ምሩቅ መረራ ማሞ ድሪባ 3.82 በማንታት በእጅ ከፍተኛ ማዕረግ። ሶስተኛ ምሩቅ ፍሬህይወት ዮሐንስ 3.80 በማንታት በእጅ ከፍተኛ ማዕረግ። አመሰግናለሁ። እሺ ክቡራን እንግዶቻችን ተቀመጡልን። እሺ አሁን በመቀጠል ከኮሌጅ አንደኛ የወጡ ሴት ተማሪዎች የሚሸለሙበት ሰዓት ላይ ደርሰናል። በዚህ መሰረት ይህንን ሽልማት የሚሰጡልን ክቡር አቶ አልማው ዘውዴ የሸካ ዞን ዋና አስተዳዳሪ፣ አቶ ይደግ ማሞ፣ ዶክተር ጴጥሮስ ወልደ ጊዮርጊስ እና አቶ ጌቱ አብዲሳ በጋራ በመሆን ይህንን ሽልማት እንዲሰጡልን እጋብዛለሁ። ከኮምፒቲንግ እና ኢንፎርማቲክስ ትምህርት ቤት ምሩቅ ፋሲካ ዳኘው ዋለ፣ ከኢንፎርሜሽን ቴክኖሎጂ ትምህርት ክፍል 3.97 በማስመዝገብ የልዩ ሽልማት ተሸላሚ። ከኢንጂነሪንግ እና ቴክኖሎጂ ኮሌጅ ምሩቅ ጫልቱ ስሜ አዱኛ፣ ከኤሌክትሪካል ኤንድ ኮምፒውቲንግ ኢንጂነሪንግ ትምህርት ክፍል 3.89 በማስመዝገብ የልዩ ሽልማት ተሸላሚ። ከተፈጥሮና ቀመር ሳይንስ ኮሌጅ ምሩቅ ጠይባ ኑርዬ ጠናው፣ ከጂኦሎጂ ትምህርት ክፍል 3.87 በማስመዝገብ የልዩ ሽልማት ተሸላሚ። አመሰግናለሁ። እሺ ክቡራን እንግዶቻችን በክብር ተቀመጡልን። አሁን በመቀጠል ከኮሌጅ አንደኛ የወጡ ተማሪዎች የሚሸለሙበት ሰዓት ላይ ደርሰናል። ይህንን ሽልማት የሚሰጡልን ዶክተር አብዮት አስረስ፣ ዶክተር ሱሌማን አብዱል ቃድር እና አቶ ደቻሳ ጉርሙ በጋራ የሆነው ይህንን ሽልማት ይሰጡልናል። ወደ መድረክ እባካችሁ ሸኙልን። ከኮምፒቲንግ እና ኢንፎርማቲክስ ትምህርት ቤት ምሩቅ ፋሲካ ዳኘው ዋሌ፣ ከአይቲ ትምህርት ክፍል 3.97 በማስመዝገብ የወርቅ ሜዳሊያ ተሸላሚ። ከኢንጂነሪንግ እና ቴክኖሎጂ ኮሌጅ ምሩቅ ዮሐንስ ሞላ ቸሩ፣ ከሜካኒካል ትምህርት ክፍል 3.92 በማስመዝገብ የወርቅ ሜዳሊያ ተሸላሚ። ከተፈጥሮና ቀመር ሳይንስ ኮሌጅ ምሩቅ መካሻ ይርጋ በሽር፣ ከስነ ሕይወት ትምህርት ክፍል 3.96 በማስመዝገብ የወርቅ ሜዳሊያ ተሸላሚ። እናመሰግናለን። እሺ እጅግ አድርገን እናመሰግናለን። ክቡራን እንግዶቻችን ተቀመጡልን። አሁን ወደ መጨረሻው ፕሮግራም እየደረስን ነው። አሁን ከግቢው አጠቃላይ ከፍተኛ ውጤት ያመጣ ተማሪ የሚሸለምበት ላይ ነው ደርሰናል። ይህንን ሽልማት የሚሰጡልን የዩኒቨርሲቲያችን ፕሬዝዳንት ክቡር ዶክተር አህመድ ሙስጠፋ ከእለቱ የክብር እንግዳ ጋር በመሆን ይሆናል። በተጨማሪም አቶ ፍቅሬ አማን ጋር በሶስት በጋራ ሆነው ከፍተኛ ውጤት ያስመዘገበ ተማሪውን ይሸልሙልናል ማለት ነው። ወደ መድረክ ጋብዙልን።
በመጨረሻም ከአጠቃላይ ምርቃን አብላጫ ውጤት በማስመዝገብ ከስኩል ኦፍ ኮምፒውቲንግ ኤንድ ኢንፎርማቲክስ ምሩቅ ፋሲጋ ዳኘው ዋሌ ከአይቲ ትምህርት ክፍል የዋንጫ ተሸላሚ። ሞራል ያስፈልጋታል፣ በጣም ሞራል። እንኳን ደስ አለሽ፣ እንኳን ደስ አለሽ። ሞራል ያስፈልጋል። ሞራል በጣም ደስ የሚል ነው። ሞራል ያስፈልጋታል። እሺ፣ አሁን በመቀጠል እሺ፣ እናመሰግናለን። ክቡር እንግዶቻችን በክብር ተቀመጡልን። አሁን ወደ መጨረሻው ፕሮግራም ደርሰናል። አሁን የሚኖረን ፕሮግራም በዩኒቨርሲቲያችን የባህል ቡድን አማካኝነት የእንኳን ደስ ያላችሁ መዝሙር ይዘመራል ማለት ነው። ወደ ዩኒቨርሲቲው የባህል ቡድን የወርቅ የሜዳሊያና የዋንጫ ተሸላሚ እንግዳ አለችኝ ወይም ተማሪ አለችኝ። እንግዲህ ሴቶች በዚህ ዓመት እንዳየነው በተለያዩ ዩኒቨርሲቲዎች የወርቁንና የዋንጫውን ሚና እየወሰዱ ነው ያሉት። በሚዛን ቴፒ ዩኒቨርሲቲ በቴፒ ካምፓስም እንግዲህ የአይቲ ወይም የኢንፎርሜሽን ቴክኖሎጂ ተማሪ ነች የወርቁን ወይም የዋንጫውን የወሰደችው ማለት ነው። እስኪ እሷ ጋር ትንሽ ቆይታ አደርጋለሁኝ። እንኳን ደስ ያለሽ። እንኳን ደስ ያለን። ፋሲካ ዳኛ እባላለሁ። እሺ ፋሲካ፣ ከየት አካባቢ ነው የመጣሽው? የምን ትምህርት ክፍል ተማሪ ነሽ? መች ነው የገባሽው ወደ ዩኒቨርሲቲ? ከደቡብ ጎንደር ደብረ ታቦር አካባቢ ምስራቅ እስቴ ወረዳ ነው የመጣሁት። የኢንፎርሜሽን ቴክኖሎጂ ተማሪ ነኝ። በ2009 ነው ወደዚህ ግቢ የገባሁት። ለተከታታይ 5 ዓመታት ከኮሮና ጋር ቆይተሻል ማለት ነው? እንዴት ነበር የትምህርት አሰጣጡ አቀባበልሽ? ምንድን ነበር እስኪ የምታዘወትሪውን ያጠናን ዘዴም ትንሽ
ከጊዜ ወደ ጊዜ ቀየ ነበር መጀመሪያ አመት እንደመጣን ያለ ላብዙ ጊዜ ትኩረት አንሰጥ ነበርና ላይብረሪ ጋር አበዛ ነበር እንዲሁም ሌሎችን ጊዜቴን በረፍትና በቤተክርስቲያን አሳልፋቸው ነበር ከዛ በኋላ ግን የላብ ትምርታችን ጠንከር ያለ ሲመጣ መጀመሪያ ላይ ኮመን ኮርስ ነበር ከዛ በኋላ ወደ ሜጀር ኮርሶች ስንገባ ላብ ተኮር ነበርውና ጥናቴን ከላይብረሪ ወደ ላብ አድርጌዋለሁ እና አሁን ላይ ትኩረቴ ላብ ክላስ ነበር እስኪ በስንት ውጤት ነው በምን ያህል ውጤት ነው እንደዚህ የዋንጫ ተሸላሚ ያደረገሽ ስንት አመትሽ ነው 3.97 በጣም ጥሩ ውጤት ነው በጣም ደስ የሚል ውጤት ነው ከቤተሰብ ማን የመጣልሽ ወንድሜ ነው ወንድም ቻሌ ከጎንሽ እስኪ የተመራቂ ተማሪያችን ወይም የሜዳሊያ ተሸላሚ ተማሪያችን ወንድምና ከየት ነው የመጣው ምን ተሰማ መጀመሪያ በጣም ደስ ብሎኛል እንደዚህም ከዚህ በላይ ነበር የምጠብቃት እና የመጣሁት ከጅማ ነው እኔ የምኖረው ጅማ ስለሆነ ሷ ለማስመረቅ ስለመጣሁ በጣም ደስ ብሎኛል ሷ ማለት በጣም ጎበዝና ትሁት ልጅ ነች ለቤተሰቦቿም ትሁት ነች ጎበዝ ተማሪ ነች ስታጠናም ለየት ያለ አጠናን ነው የምታጠናውና በጣም ደስ ብሎኛል ከዚህ በላይ እንደው አመጣጧ ከክላስ ክላስ እንዴት ነበር አንደኛ ይወጣሽ ነበር የመጣችሁ ተጠብቁ ነበር ወደ ሚዛን ቲፕ ዩኒቨርሲቲ ሲደርሳት የነበራችሁ ስሜትና አሁን ደግሞ ይሄን ውጤት አይታችሁ ምን ተሰማችሁ እንደ ቤተሰብ አዎ ልጅቷ ጎበዝ ነች መጀመሪያም ስታጠና ከመጀመሪያ ጀምራ ከዚህ በላይም የሚገባት ልጅ ነችና እንጠብቅ ነበር ከዚህ በላይም እንጠብቅ ነበርና በጣም ደስተኛ ነኝ እንኳን ደስ አለህ ብያለሁ በድጋሚ እንኳን ደስ አለሽ አንቺም እሺ ተመልካቾቻችን አይካት ብሎኛል Oh.